ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዴት ናችሁልኝ? እኔ አለሁ እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ቪዲዮዬን አይታችሁ ከወደዳችሁት እንግዲህ ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል ከወዲሁ ጋብዛችኋለሁ። የዛሬ ቪዲዮ የሚሆነው በጣም ቆንጆ በፒዛ ሃት ፖፑላር የሆነውን ስታፍድ ክረስት ፒዛ ነው ይሆናል። በጣም በቀላል በቺፕ ዋጋ በቤቴ እንዴት እንደማዘጋጀው ሙሉ ስራውን አብራችሁኝ እንድትቆዩ እየጋበዝኩኝ ለስራው የሚያስፈልጉኝን ነገሮች አዘጋጅቻለሁ። እንዲሁም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ማንኛውም አይነት ዱቄት መጠቀም ትችላላችሁ። የተጠቀምኩት ኳሊቲ ፕሌን ፍላወር 3 ኩባያ እንዲሁም 1 የሻይ ማንኪያ ብራውን ሹገር ስኳር ማንኛውም ይሆናል። እንዲሁም ደግሞ 1 የሻይ ማንኪያ ጨው አድርጌያለሁኝ። ላቦካ ያዘጋጀውበት ሳህን ላይ ገለብጠዋለሁ። እዚህ ጋር ደግሞ 2 እንቁላል አለ። እንቁላሉ ኦፕሽናል ነው፣ መጨመርም አለመጨመርም የእናንተ ምርጫ ይሆናል። የማትወዱ ከሆነ አለርጂ ከሆናችሁ ግዴታ አይደለም። ደግሞ ብትጨምሩት በጣም የሚያምር ቆንጆ ፒዛ ነው የሚሆንላችሁ። 2 የሾርባ ማንኪያ ኤክስትራ ቨርጂን ኦሊቭ ኦይል፣ 1 ፓኬት እርሾ፣ 1 የሾርባ ማንኪያ ማለት ነው። ውሃ 1 ኩባያ ጨምሬ ይሄንን በትንሽ ስፒድ ነው የምጀምረው። መጀመሪያ ሊጡ በጣም መቅጠን የለበትም። ልክ እንደዚህ ነው መሆን ያለበት። ለ3 ኩባያ ዱቄት 1 ኩባያ ውሃ ነው የተጠቀምኩት እና ጠበቅ ሲልልን ሞር የተሻለ ውጤት ስለሚሰጠን ነው። አሁን ወደ 12 ደቂቃ የሚሆን አብኩቸዋለሁ። በደንብ ነው ያቦካሁት ሊጡን። ይሄንን ፎርማ ሲይዘውና ለ30ም ለ40ም ደቂቃ እጠብቀዋለሁ ደብል እስከሚመጣ ድረስ። ከ30 ደቂቃ በኋላ እንደዚህ ኩፍ ብሎ መጥቷል። ይሄንን እንግዲህ ለ2 ነው የምቆርጠው እኔ። 3 ኩባያ ለ2 ፒዛ ነው የሚሆነው። 1 ኩባያ ከግማሹ 1 ፒዛ፣ 1 ኩባያ ከግማሽ 1 ፒዛ። በዚህ አጋጣሚ እንደ ቤተሰባችሁ መጠን ይወስነዋል። እናንተ አነስ ያለ የምትፈልጉ ከሆነ ከ1 ኩባያ ጀምሮ ከግማሽ ኩባያ ጀምሮ መስራት ይቻላል። ግዴታ አይደለም። ያው እኔ ለፋሚሊ ስለሆነ ትንሽ በዛ አድርጌ ነው የምሰራው። 38 ኢንች ምጣድ አዘጋጅቻለሁ፣ መጥበሻ። እዛ ላይ ትንሽ ዘይት ከቀባውኝ በኋላ በዚህ መልኩ እጠፈጥፈዋለሁ። እኩል አንዱ ወጣ ገባ እንዳይሆን፣ አንዱ ጋር ወፍራም አንዱ ጋር ያነሰ እንዳይሆንብኝ ጊዜ ሰጥቼ ቀስ ብዬ በደንብ አድርጌ እጠፈጥፈዋለሁ። ይሄንን ስታፍድ የምንሰራ ከሆነ እንደዚህ ጠቅልለን የምንሰራው ከሆነ ሊጡ ትንሽ ከመጥበሻው ወይ ደግሞ ከመጋገሪያው ከፍ ማለት አለበት፣ እንዳያንስብን፣ መሀከል ላይ እንዳይሆንብን። ሊጡ እንደዚህ ቀስ እያለን በእጃችን ጊዜ ሰተን እየገፋን ዳር እናወጣዋለን። አሁን እኔ ለ2 ደቂቃ ከድኜዋለሁ ሶፍት እንዲሆን በጨርቅ። ከዛ ከ2 ደቂቃ በኋላ ሊጡ እንደ ልባችን ነው የሚታዘዘልን። ከዛ እየገፋውኝ አሁንም ዳር ድረስ አውጣዋለሁ እንደምፈልገው መጠን። ተመልካቾቼ ያው እንዳያችሁት አሁን በቃ በቂው ነው። ከዚህ በላይ ትንሽ ለበስ አድርጌዋለሁ፣ ወጣ አድርጌ። አሁን ይሄ ዝግጁ ስለሆነ ስታፍ የምናረገውን ቺዝ እንጨምራለን። እኔ የምጠቀመው እንግዲህ የልጆች ስትሪንግ ቺዝ ነው። ስናክ ታይም መክሰስ ላይ በማንኛውም ሰዓት የሚበላ። ይሄኛውን ደግሞ የማታገኙ ከሆነ ሞዘሬላ የተፈቀፈቀው እንዲሁም ደግሞ ያልተፈቀፈቀውን ቀጠን አድርጋችሁ ቆርጣችሁ እንደዚህ ዙሪያውን ማስቀመጥና መስራት ትችላላችሁ። እንዲሁም እናንተ የምትወዱት የቺዝ አይነት ካለ እሱን በማድረግ ዙሪያውን እንደዚህ በመደርደር መስራት ይቻላል። ይሄ ቺዙ የምጠቀመው እኔ ግዴታ አይደለም፣ ሁሌም እንደምናገረው። አሁን ይሄንን ቀስ እያልኩኝ
ቅድም ዳር ድረስ ያመጣሁትን ሊጥ ሳብ እያረኩኝ በደንብ አድርጌ እሸፍነዋለሁ። ሊጡን ጎተት ስናረጋው ያው እንደ ልባችን ስለሚታዘዝ በደንብ አድርገን እንሸፍነዋለን። እዚህ ጋር ደግሞ ያው ስለው አድርጌ ያሳያችኋለሁ። የዛሬ ፒዛ አሰራር በፒዛ ሃት በጣም ፖፑላር የታወቀ ነው። በቃ በጣም ነው የሚጣፍጠው። ኢቭን በጣም ኤክስፔንሲቭ ነው፣ ውድ ነው። ታውቁታላችሁ። ዩሮፕ ያላችሁ ልጆች፣ አሜሪካ ያላችሁ ልጆች ታውቁታላችሁና ግን እቤት ውስጥ በቀላል መንገድ እንዴት እንደሰራነው እናውቀዋለን። እንደገና ደግሞ ሳንቲማችንንም ሴቭ ማድረግ እንችላለን። እንግዲህ ይሄን ፒዛ ዛሬ ሳዘጋጅ ምን ያህል ጨረሰ የሚለውን 5 ፓውንድ ያልጨረሰ ፒዛ ነው የሰራሁት እና ሁሌም ቅዳሜ ልጆቼ ፒዛ ለምደዋል። በጣም ነው የሚወዱት። ለዛም ነው እኔ የልጆች ቺዝ የተጠቀምኩት እንጂ ኖርማሉንም ቺዝ መጠቀም ትችላላችሁ ብያለሁ። ይሄው ተመልካቾቼ በደንብ አርጌ ነው ሰፍቼ ነው የመጣሁት። አሁን ደግሞ ቆርጬ ቅርጽ አስይዘዋለሁ። መጀመሪያ የምቆርጠው አንደኛው ቺዝ ከአንደኛው ጋር የተገናኘበት ቦታ ከቆረጥኩኝ በኋላ መሐከል ያለውን ለሶስት ወደ ጫፍ ላይ ሳልደርስ ቺዙን ብቻ ነው የምቆርጠው። በዚህ መልኩ ቆርጠዋለሁ። በዚህ አጋጣሚ እናንተ ሳትቆርጡ መጠቀም ትችላላችሁ። ግዴታ አይደለም መቁረጡ። ያው ስናየውም ደስ እንዲለን ልክ ፒዛ ሃት ሄደን እንደምንበላ እንዲሰማን እንደዚህ ቆርጠን ብንሰራው ለአይንም ያምራል ሲቀረብ። ከዛ ከቆረጥኩኝ ሙሉ ለሙሉ ከቆረጥኩኝ በኋላ ብቻ አንዴ ነው ማዞረው። በዚህ መልኩ አዙሬ እንደዚህ ቁጭ አረጋዋለሁ። ጫን አርጌ ያው እንደገና ድጋሜ አንዴ አልጠቀልለውም፣ እዛው ሊጡ ላይ ነው ማሳርፈው። ያው በዚህ መልኩ አሁን አልቆልኛል። እንደዚህ ይሄንን ይመስል ሲያልቅ መሐከሉን በሹካ ነካ እዚህ ጋር እቤት ያዘጋጀሁት የፒዛ ሶስ አለኝ። የመሐከሉን ቂጣውን ብቻ ነው የምቀባው፣ የላይኛውን አልቀባውም። ሞዞሬላ ቺዝ ኦቨኑን በ220 ዲግሪ ሴንቲግሬድ ላይ ለኩሻለሁ። ኦልሞስት ወደ 10 ደቂቃ ሆኖታል ከተለኮሰ። ኦቨኑ በደንብ ሲሞቅ አድቫንቴጅ አለው። ፒዛው በጣም እንደምንፈልገው ቆንጆ ሆኖ ነው የሚወጣልን። የምፈልገውን ያህል ቺዝ ካረኩኝ በኋላ እንደዚህ በእጄ ጫን ለዋለሁ። ሌላው እዚህ ጋር ፒዛ ሰላሜ አለኝ። ሐላል ነው የምጠቀመው። ከቱርኮች ሱቅ ታገኙታላችሁ። ማንኛውም ቱርኮች ሱቅ የምፈልገውን ያህል አረጋለሁ። በዚህ አጋጣሚ እናንተ የምትፈልጉትን ቶፒንግ አርጋችሁ መጠቀም ይቻላል። ግዴታ አይደለም። ሰላሜ ሁሌም እንደምለው ትንሽ ዘይት ከቀባውኝ በኋላ ኦቨኑን ፒዛውን ከመክተቴ በፊት ከ2 ደቂቃ በፊት 180 ዲግሪ ሴንቲግሬድ ላይ አርጌው ያው እንግዲህ ከ5 ደቂቃ በኋላ ይሄንን መስሏል። አጠቃላይ ወደ 25 ደቂቃ የሚሆን በስሎ በዚህ መልኩ ቆንጆ ሆኖ ደርሶልኛል። እንግዲህ ልጆቼ ትንሽ ክረስት የሆነ ስለሚወዱ ትንሽ ቃ አርጌው ነው ያበሰልኩት። እዚህ ጋር ደግሞ ቂቤና ጋርሊክ ፓውደር የነጭ ሽንኩርት ፓውደር አለ። እሱን ስንገባው ደግሞ ጣዕሙን በጣም ልዩ ነው የሚያደርገው። በጣም ነው የሚጣፍጠው። በጣም ቀላል ለምሳ ቶሎ የሚደርስ የፒዛ አሰራር ነው ያሳየዋችሁ ዛሬ። እንደምትወዱት ተስፋ አደርጋለሁኝ። ልጆቼ በጣም ወደው የሚመገቡት የፒዛ አይነት ነው። በቀላል መንገድ ሰርታችሁ ተመገቡልኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበር። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ
ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላሙን ሁሉ ተመኘው። መልካም ቀን። ባይ ባይ።